ఏంటి ఏమి మనల్ని ఎక్కడి నుంచి పోదండి. తక్కనాది ఎరహైనా సుమయ్యాన్ అగమ్ అనుమా సింపియో సెలల్లే ఇంకలు పూతే చెప్తా చెత్తే మాలకి ఎందుకు ఇసిన పూను అరకు యోము ఇసిన్ దిద్దే సిరాపు హేరుమ దిద్దే చెప్తి అన్న వచ్చిన దిగితే దిద్దే అమ్మో అక్క నాటుకొచ్చి ఇంకోతే అస్తిల్లే అక్కడ కొంత రంగే బక్కబ్రాతి గురా చేసిన దిబ్బరే వీడియో అమ్మదో ఇంతరత్తి ఇంతనా కొంచెం అమ్మందన సరం దేవు ఎత్తే తిత్తే అమ్మంతన అల్హమ్దుల్లాహి తుకో కెమెరా కొన్నే వాత రానే చూడ జిన్ని హేజా ఉన్ని కొనే వస్తే ఖలాస్ మన గ్రహ తీసి లాలా జీని గ్రే తాక అది మేము శాంత పడు అస్సలాం అలైకుం వరహ్మతుల్లాహి వబరకాతు. నేను ఇది చెప్తే బాగా సిజారత్ ఇసింగే అమ్మల్లే అస్మకూడా తక్కనాది ముదన్ను గ్రామంగా సురాన్ సిగరాన్ దేవుడి ఎడతే ఎరస్ రత్తులే తోమే
ስቡ ብትል ላይ ሄደሜ ታቶት ብትል ነኝ ነተማን ነተማን ነኝ ካላል ዴቪየ አማን ዘኖ ጋፋስ ብለሬ ወሰኒ ሙረጠይ ኢንሻአላህ መልሌ እንዴ ተሻላይ አመልሌ እጥነት የማይርቀራት አስ ቢያ ቢያ ጅቱ ምድኑ ወደብኑ ወይቱ ወይቱ ቀን ወንተ ከጥሩ ጀቱ እንደገነ ተንደለኝ ማለት ታንፋራ እንደገለ ትይንተናጭ ተንደለኝ ደምጥዳው ተብያላ አትመላለት አይደለም ተብያውስ ነፍዲ ተብያውስ ነፍዲ ትብያቤ ድፈስ ብራ ስነርካቴ ነፍዲ ስለቢ ወንገታደ ማማ ካታ ማዳና አውይ ምድነው ደለጭ ወንገነለ ይራን ፈቶ ይለ ወላጀኛ ሄሰቲ ምድነው ጃይባቲ ዋንተን ሲስተገዱ ንስን ኢን ራንፈዱ አማዲ ጋራ ለማንተን ገብጂ ከተመራዲ ንጋርፋ ሰፈት ወሰን አጋብሰን ስመጀን ደምጥን ግራራኔ ነው ጎርታም እርግሲው ዲያታ አናሳ ማራፋ ያቲሚ ዲቪ ፈያቲ አይዲ ዲቪ ፈያቲ ዲቪ ፈያን ያን ይወላ ዲቪ ፈያ ያን ስራይስ ሁደኒ ወርነ ወራት ወል ስፕሬስ ዴቪ ፈያ ከነቲ ወበር ከኛ ሰላማ ወሰለላ አልহামዱሊላህ ነዲ ፈየ ዴቪ ትንጅራ ምስላ የሮ ነበዚ ትላ ምንም ፈየ ባደ ረብልነ ትንፈሪኒ ነምኑ እንድኑ ነብራኩቲ አድሩኝ ወናውት ከተማ ነውታ ናሃ ማርቦት ነው ፍማደቱ ንሲዩ ዘንገሰት መራደሁቲ ነምኑ እንድኑ ነምቶ ኩለ ነው ጋንጆ ዝራ ብለ ሲ ወደብቸን ነው ጋራ ጋፈኒ ገናሱ ነብራ ዲኒ እጥለንም ንንዲ ወረሞንዲ አይባፈሽቴ እኔ አን ኸላስ አልማስ ብቻ ወጥሪ ስሜት ጋር ንብራባተኒ አካምባቦት ነው ማርባቦት ከስብር አምባ ፈደጃጅ ላይስ እንባባደዋለ እንደምንቱ እንደማይ ወላ ማሻአላህ ወረሞን ድስለስቴ አይ አላፈባን ገይደን ፍረንጃን ነጅራን ካፈረተን ድፋነች ያላነታን አጥል መሳኔቲ አይ አማራ ወጥነኝ ለማራ ደውለ ዘረሞን ስለይስተ ወራ እንደተንፈ ይወትለ እጥለ ቁጥደተ ወራ ለክስክስ ተደብትልና ወጣች ዋም የቆጭ ተደተ ወራ እንደተንፈ ስድፉ ዘንዳማ አስብ አንደምረ አይዋ ወላ ማሻአላህ እጭ ተቆናብረ ዶሚ አማን ነው ይህ ባጀን ጋር ሰንገርደ ምን ይሁን ተካቲ ወጥነ ባጂቲ አከና ካና ይሁን ሰንዳሪ ጅርፈ ራሳ ጅረኝ ሜወራ ሰንጂ ዮሚ ማገታል ወርደኔ ላወር ሰሪሳን ወጅራተ እንዲቻ ካና ፈሰይ ካና ፈሰይ ከላይ ቢሱፍ ካና ወራይቱ ግለቶ መራ ታገለቶ ማኒ ታካን ቢሉለክ ተታኝ እንደተቃ ንግለቶ መራ ሰውየ ነው እንደተቃ ሲግሎቶ በቴ ተናፋጫ ወላይ ረኮዲ አሁን ተፈሰ ኦሲቴና ግንቴሰ ተናፋጫ ማንተና ሐራጅ ሩን ተረቱ ማለት እሺ ተንደርቡ ቀቡ ወላይ ዮሽን ለዲቡ ወተስ አቆብረሽሺ ቲ አካ ኡበቲ ዲየቲ እህቲ ጋቤ ጁራ ኮሺ ለከተስ አከሺ ለከነ ጉዴ ሐራም ዳኑ ጁራ ወንደንቱን ረፒጂ ከርጋሪ ከሲቲ ብራንድ አበዳ ደንገበ ጁራ ቪዲዮ ለከሄ ግሬ ግሬ ቪዲዮ ጁራ ማለት እሺን ቸረንዲሙ ምናምን ይየቲ ባህላት ይየ ቸረተ ጁራ ወላይ ሎጅክ ድቂ እሺ ሲገታን ዲሙ አከሰንተ ሞ አማንዳና ስሙያ ለጋሳቲ አሲንስ ቡረ አይሰን ሪስታን አይሰን ሪስታ በግራን ወሲን ሲገዛቱ ወ ማና ይለ ረጉዝ ያጥ ማና ግራን ሲገዛ ወአማና ሲገዛ ላምነት ማንክሬሽን ዮ በለይ ሰውዋን እንዳ ደስተነላሉ ዮ በለይ ታንቲታ እት ደስተነላሉ ላማ ሽቲ ወሰላላ ወላ ዮ አቴስ ምን ፈራናለች አምሻከራ ካጋመ ጃቲ ትራኒ ምሻከራ ወድ ማንጎር ጃ ዳፍታት ወጭቡ የገር ትራም አማር ጌታ አን ሲቪ ያደገን ማሻከራ አንደማጅን ኩሪኒ አማስ ፕሮግራም ባይው ድል አበቴ ላኒ ቤታ ገና ማሻከራ አንደማጅን ኩሪኒ እጂ ያ ናስደገ ይዲ አንስ አከይትን ማላለ ትራ ተከብሪ ትራ ነማጅን ብራጁ ረሞ በቃ ኢትሊ እንጅሪንቲ አከይት አቺ ሲገልጭ አንን ተንደረ አትበከነ ኮበነ ለፊታኒ ወጥቶ አይ አይ አከነ ኮበነ ለፊታ አይዮ አናይ አትማ ነገር አወጣ ባ ይንዳ ነማ ነገር አወጣ አባ ይንዳ ማ ነገር አወጣ
Entar, entar. አባቴ ኢልሞና ማንደን ዘበነ ማንደና ገለቴ አባቴ ኢልሞን ወር ብራንካስ ደርሰቲ ደርቲ ይቆጥንገረ ደርያትና አብረገለም ይሰይላ ወይ ወይ ነውቴ ማዱ አቴ ኤ አባንቶይ ወይ ተሰው ያመዝ ፎሪ ጋዛበት ንንስ ሙክሪንጂ ያ አንሰማ አከለም ፍራልባን አከበቲ አከለም ወድንጂ ለባስ ነበር ያ ወንድ ወጀለ ሊበይታ ለባስ ኤዋ ኢልማራ አይምቴ ጅልታ ሲዴ ጅራዲ አከይት ምነ ሲፈሰብ ይዝገጃ አመ ወንጅራው እንደ ወጅን አንደላይ ሲያይ ወዲ ኤዋ ራኮን ሲንጂ አርውዶ ወለ ከሲትገልጅና አርውዶ ወለ ከሲትገልጅና ወላይ አርውዶ ማለት ከበጅታ ነው ወንጅ ከበጅታ ነው አ ኦኮ ምን ታይ ከተራ በተበላ በተስኩል እ ተከዚ ይሳስተ አበቲ ወአን ታሰጥ ተሰነደባ ይሄ ጋር ማለኝ ነው ነው ማ ወጂ ያይልኝ ወስሪ ወሳብ ያንጎት ሲሙን ጓዲያ ሲሙን ሲሙን ጀው ጓዲያ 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 ማልቆት እስካለ እና እንደ ደሞ ወርደላ ሰጥላል ነው ሁሉም ፈልም ደሞ ፍራሰቡ እ እንዶ ወጥንገታ ፎ ያለ ዲከና ማለው እ ያለ ዲከና ማለ እሺ ለጋሽ ነው ጋሪዳ እ እዚ ነው ጋሪዳ አ ታካንቲ ለጋሽ ደፊ ፈረ ዘዛኛ እሽልን ሀይምቲ ጅክቲ ይሮ ድራቲ ኒ ጄ ወላይ ያለ ለምርቲ ዲው ዲቪ አንካ አስኪ ሁኔ ድራ በክንሽ ይሽን ለሽ ይሴ ማለ ፈይሰፊ ያገኝቲ ዋንዳው ድራ አከ የትከለ አሮደለ ጎና ሩብዬ አዘነ በታረ አይ ነው ፍራን ጎነ ማለ አማ YouTube ana share share gara di bulgran gara subscribe gara da horto paran jinja manavi amandana gulit dimne jera rabbe jini jinden duan purada so gelen hayem te jerti ol fodani ol fune aruze gaisani aruze gune apai duan dau wadare nu buma bolota eva tokun kesen ina finara oga video dura ora nu buma bolota hotra hotra jinja ታካሊ ጋይ ወላይ እጥቀ ምስኪን ቪዲዮኒ አማ አከብራህንቲ አከሽን ቪዲዮ ትንጉሩ ኒጋ በኩራት ይጂ ታናቆች ወላጅ ረሃኛ ግለራዩ ብልብረጂ ዲራጂ አንኒን ደውላሪ አንደ ወሉ ቢኖ ወሉ ብልብረጂ ዲራጂ ግልደሙ ሚድኑ ጀመንና ወንኒ ቢታብላ ያብ ተሃይሽ ተዋ ብልበት ወንዲራ አንትሪስ አዲያድሪ ሳይሆን አድብልቲካ በወራሪ ቪዲዮ አንጂ አካንታንጃ አማንዳንጋ ለታውተን ጅሮ ላኒ ኡሊና ኸበር ዋን ዋስ ጅራ ለሽካና አዲያት ተገል ወላይ ነፍቶት አካ ምድርታ አፍሳን ሰንሰፋ ተመላለው አካ ሲንታው ወዲ ማዝገረስ ደረጉታን ያ ትራንሽክን ወላይ ተፋተላ ላ ተፋተላ እሲዲ ሲንጂ ናቲፒካሳን ወጂንት በነጭ ረጋ ካሜራ ዲ አላቲ ንስማያ ወሊድ በዳኒ ወላይ እጂ ደሞ ታን እንታን ይወርቲ ካ እንታን እንታን ወራንጂ ዘካ ነውትራዲ ምጀራኛ ዱአይ ጀስሚል ዱአይ ንኩራላ ታካን ዲጋይ ሀየምቴ ማለ ነኝ የከሩ ዘጎዳን የከሩ ዘጎዳን የምራ ጋር ነየም ነየም ነየም
akayeti mana kana kare to ta ta e galura gebina yajemu ta ta taka digano di jerahenya aso yanelen igotan taban gizan o bi mai mana na fara tette akayetin gamarle oso ruzan gorin grezi gawana mana le beta kese bi akaj diga au le akaj ba hat simana o ke sagen de shada pardan malge Okay, no more. Gangit. Gangit. Perfect. Send the way to the Okavi. Shall I go to the Hanya? I'm not going to see the market. I shall have the Hindu. The way you can forget you. I was a good enough. Yeah, I did a hand in the world. Lotioness in Kadi, we are so here. I don't go to Kotani. Utene jinjati jerahanya amma ko bi amma ko bi bras wariti de jarti asma nagya andura aya laka nagya mitra assalamu alaikum warahmatullahi wabarakatuh bye bye isini jinne jerah